የሚሆን የግብጽ ሰው ጲጥፋራ ወደ ግብጽ ካወረዱት ከኢስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ሥራውም የተከናወነለት ሰው ሆነ። በግብጻዊው ጌታውን ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እሱንም ያገልግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ሁሉ ባለው ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። ሃሌሉያ! የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍም ፊት መልከ መልካምና ውብ ነበረ። ክብር ለእግዚአብሔር ይሁን። ቁጭ በሉ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ ስለሰጠህን ቀን፣ ስለሰጠህን ጊዜ፣ ስለሰጠህን ሰላም፣ ስለሰጠህን እረፍት፣ ስለሰጠህን ጤንነት ሁሉ። በሰማይም በምድርም ክብር ሁሉ ለአንተ ይሁን። የሰራዊት ጌታ እግዚአብሔር ሆይ እኔ ባሪያህ በዚህ ሰዓት በፊት ቆም ያለው እግዚአብሔር አባትና አምላክ ሆይ በቃል እንድታስተምረን፣ በቃል እንድትናገረን፣ በቃል እንድትፈውሰን፣ በቃል እንድታጽናናን፣ በቃል እንድታበረታን፣ በቃል እንድታቆመን፣ በቃል እንድትመልሰን፣ በቃል እንድታነሳን የሰራዊት ጌታ እግዚአብሔር ሆይ እኔ እለምናለሁ። በጌታ በኢየሱስ ክርስቶስም እኔንም ሕዝብህንም በቃል እንድታገለግለን እግዚአብሔር የዘላለም አምላክ፣ ልባችን፣ መንፈሳችን፣ አእምሯችን ሁሉ ለቃል የተከፈተ እንዲሆን ስትናገረን እንድናስተውል፣ ስትናገረን እንድናደምጥ እግዚአብሔር የዘላለም አባትና አምላክ ሆይ መንፈሳችን ሁሉ በፊት የተዘጋጀ ይሁን። ጊዜውን አንተ ተረከብ እግዚአብሔር ሆይ። ቃልህን እንዳናስተውል ቃልህን በምተላለፍበት ጊዜ እግዚአብሔር ሆይ የቃልህን ጉልበት የቃልህን ዘር ከውስጣችን የሚነጥቅ ነጣቂ ወፍ በስሚ ስልጣን የታሰረ ይሁን። በኢየሱስ ክርስቶስ ስም አየሩ ሁሉ የጠራ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክ። እግዚአብሔር አምላክ ለዘላለም እሱ አምላክ ነው። ፓስተር አገልግሎቱን ታገለግያለሽ ብለው ይሄንን አገልግሎት የዛሬውን ሲሰጠኝ እግዚአብሔር በዚህ ቃል በጣም ተናገረኝ እና የዮሴፍን ሙሉ ታሪክ ዮሴፍ ማን ነው የሚለው ነገር ወደ ኋላ ሄጄ ማጥናት ጀመርኩኝ እና ከዘፍጥረት ጀምረን መጽሐፍ ቅዱስን ማገላበጥ ጀመርኩኝ ወደዚህ እስከ 39 ድረስ እስከመጣው ድረስ ማለት ነው። ዮሴፍ በጣም የተወደደ ልጅ ነው። ዮሴፍ በአባቱ በጣም የተወደደ ልጅ ነው። ዮሴፍ በአባቱ በጣም የሚፈለግ ልጅ ነው። አደሰም ታን ደግሞ ዮሴፍ በወንድሞቹ እጅግ በጣም የተጠላ ልጅ ነው። ለምንድነው ወንድሞቹ ዮሴፍን የጠሉት? ምንድነው ምክንያቱ? በየሳን ሲመረምረው መጽሐፍ ቅዱስ ሌላ ምንም አይነት ምክንያት ሳይኖራቸው ዮሴፍ በአባቱ የተወደደ ልጅ ስለሆነ ብቻ ዮሴፍን የጠሉት ነበረ። ሁለተኛ ደግሞ ዮሴፍ ከወንድሞቹ ጋር እየዋለ፣ ከወንድሞቹ ጋር እየወጣ፣ ከወንድሞቹ ጋር እያደገ፣ በአንድ ቤት እየኖረ፣ ከወንድሞቹ ጋር በጎቹን እየጠበቀ፣ ሙሉ ጊዜውን ከወንድሞቹ ጋር እያሳለፈ፣ ነገር ግን ከወንድሞቹ ጋር በፍጹም ሕይወቱ አይሄድም ነበረ። ምክንያቱም ወንድሞቹ ክፉ ክፉ የሚያስቡ ነበሩ፣ ክፉ ክፉ የሚናገሩ ነበሩ። ዮሴፍ ግን የወንድሞቹን ክፋት ወደ አባቱ ያመጣ ነበረ። አንዳች ነገር አባቱ ያደርግ እንደሆነ ወደ አባቱ ያመጣ ነበረ። ከዚህም የተነሳ ዮሴፍ ለወንድሞቹ አይመቻቸውም ነበረ፣ በጣም ይጠሉት ነበረ። ይሄ ብቻ አይደለም፣ አባቱ ከልጆቹ ለይቶ ጥሩ ልብስ የሚያለብሰው፣ ጥሩ ልብስ የሚሰራለት፣ ጥሩ ልብስ የሚገዛለት፣ አባቱ የሚሳሳለት ልጅ ነበረ።
ለምንድነው ዮሴፍ በአባቱ የተወደደ ልጅ ብቻ ሳይሆን የዮሴፍ እናት ራሔል በያዕቆብ ፊት እጅግ በጣም የተወደደች ያዕቆብ ስለ ራሔል ብሎ 14 ዓመት ሙሉ ዋጋ የከፈለላት በላባ ቤት ለላባ የተገዛለት ምርጥ ምስቱ ነበረች። ስለዚህ ዮሴፍ ከምርጥ ምስቱ የተወለደ ልጅ ስለሆነ እንደገና ደግሞ በእርጅናው ዘመን የተወለደ ልጅ ስለሆነ በአባቱ ፊት በጣም ይወደድ ነበር። ከዚህም የተነሳ ለወንድሞቹ አልተመቻቸውም። ዮሴፍ ወንድሞቹ በጣም ይጠሉት ነበር። ዮሴፍ እግዚአብሔር በህይወቱ የሚያደርገው ነገር እግዚአብሔር በህይወቱ ሊያደርግ ያለው ነገር እግዚአብሔር የገለጠለት ነገር ሳይደብቅ ለወንድሞቹ በመናገሩ ከዛ ከአባቱ ፍቅር በዘለለ ዮሴፍ ከመናገረው ከክፉ ወራቸው በዘለለ የእግዚአብሔር ሐሳብና የእግዚአብሔር እቅድ እግዚአብሔር በውስጡ ስላስቀመጠው ወንድሞቹ ሞር ቀኑበት ላይ የእግዚአብሔር ቃል ሲናገር ሙሉ ምዕራፉን ብታነቡ ታገኙታላችሁ። እግዚአብሔር አምላክ ለዮሴፍ ህልሙን አሳየው። በህልሙ 11 ነዶች በእርሻ መካከል በነበሩበት ጊዜ ወድቀው ለዮሴፍ ነዶ ሲሰግዱ ዮሴፍ በህልሙ ተመለከተ። ያንን ሳይደብቃቸው ወደ ወንድሞቹ አመጣና ነገራቸው ለወንድሞቹ። ነገር ግን የወንድሞቹ ምላሽ አንድ ነበር፣ በእኛ ላይ ልትነግስብን እንዴት እንደው በፍጥነት እንደተገለጠላቸው በፍጥነት ፍቹን እንዴት እንዳገኙት ራሱ እኔ በጣም ይገርመኛልና በእኛ ላይ ልትነግስብን ነው ወይ እኛ ልትገዛን ነው ወይ በእኛ ላይ ልትሰለጥን ነው ወይ ብሎ በወንድሞቹ ላይ ሞር ምን አደረጉት ይላል እግዚአብሔር ቃል ሲናገር ሞር ቀኙት ይላል። እንደገና ደግሞ እግዚአብሔር ድጋሚ ወደ ዮሴፍ መጣ። በህልሙ 11 ከዋክብቶች ፀሐይና ጨረቃ ለዮሴፍ ሲሰግዱለት እግዚአብሔር በድጋሚ ዮሴፍን አሳየው። ዮሴፍ አሁንም አልደበቀም፣ አመጣ፣ ወደ ወንድሞቹ አመጣ፣ ወደ አባቱ አመጣ። አሁንም ኮሂም ማይቻለው አለ። ምንድነው ያየኸው? 11 ከዋክብቶች ፀሐይና ጨረቃ ሲሰግዱልኝ ተመልክቻለሁ አለ። ወንድሞቹ አሁንም ጠሉት፣ አባቱ ገሰጸው። ነገር ግን ነገሩን ይጠብቅ ነበር አባቱ ይላል የእግዚአብሔር ቃል ሲናገር። ይህንን ቃል ይህንን ምዕራፍ በማነብበት ጊዜ አንድ ነገር ላይ ደረስኩ። ምንድን ነው የደረስኩበት? የማይጨነግፍ ህልመኛ ሁን ብያለሁ። ታይትሉን ወይም ርዕሱን የማይጨነግፍ የማትጨነግፍ ህልም የማይጨነግፍ ህልም ፍጻሜ የሚያገኝ ህልም የሚሳካለት ሰውን ብያለሁ። ስለዚህ በጌታ በኢየሱስ ክርስቶስ ህልማችሁ የተሳካላችሁ ሁኑ በጌታ በኢየሱስ አምናለሁ። በዚህ ጉባኤ መካከል ህልም የሌለው ሰው የለም፣ ሁሉም ህልመኛ ነው። ያንዳንዶቻችን ህልም ምንድነው? ዝም ብለን እግዚአብሔርን ማገልገል። ያንዳንዶቻችን ህልም ምንድነው? ዝም ብለን ለእግዚአብሔር መዘመር። ያንዳንዶቻችን ህልም ምንድነው? ዝም ብለን ወንጌልን መናገር። ያንዳንዶቻችን ህልም ምንድነው? ዝም ብለን በጸጥታ እግዚአብሔርን መከተል፣ እግዚአብሔርን እየወደድን፣ እግዚአብሔርን እያከበርን። አይ ከስብከቱ ምን የለው፣ አይ ከዝማሬው ምን የለው፣ አይ ከድቁና ምን የለው። ነገር ግን ለዝም ብዬ እግዚአብሔርን መከተል ይፈልጋለሁ። ምንም ነገር ሳይነካኝ፣ ከምንም ነገር ጋር ሳልነካካ እኔ በዝግታ እግዚአብሔርን መከተል ይፈልጋለሁ። ምክንያቱም የኔ ህልም መንግሥተ ሰማያትን መውረስ ነው። የኔ ህልም ፍጻሜው ወደ መንግሥተ ሰማያት መግባት ነው ብለን የምንከተል ሰዎች እንኖራለን። ስለዚህ ወገኖቼ በምንም ይሁን በምንም እናንተ ታውቃላችሁ፣ በውስጣችሁ ያለውን ህልም እናንተ ታውቃላችሁ። ነገር ግን ህልሙ የሚሳካለት ለህልሙ ፍጻሜ የሚያገኝ ሰው ሁኑ። ዳዊት
لجوم سلمون سينكر بمترشاو ادمو لاي دياله سو هنا لو لجوم سلمون سو سايرون كفتو ايدلم او سلمون سو نو نگر كن سو هنو سو ايدلم مرت سو عالي يكزيابرين حساب يمنيا ساكا يكزيابرين اكد يمنو يكزيابرين علاما يمنو سلز انم زار امده لبلاتشو هلماتشون يمنتا ساكو سووش هنو يوسف هل مول لما ساكات إسو يعلف بيتين منكد أسايا تشوالو إسو يهد بيتين منكد أسايا تشوالو إسو يكفلون واغا أسايا تشوالو يوسف هل مول لما ساكات بمجم مريا بوند موچو مكاكل يالون بوند موچو ينمت عبتين يتلا شاكيوات ما شنف عالبت يوسف سلزي وندم موچو ستالوت كان يرسوغار اي تاقلم نبري ملكام نگر يادر قلا چو نبري ملكام نگر من يلا چو نبري عباتون قوان وده مدر بدا سيلكو وندم موچو بوچو ممت ابقو بدهزي هيدنا وندم موچين سن أسد الله شغلو أباتو سيليكم قوان آي إنرسو آي وردونيم آي إنرسو آي إيت ألوميال بلو العالم يوسف نگر إلا أباتو تاززينا لو أنت موچو ملكام نگر إلا ماترين وده مدر بدا سيقوازين الملكة تالين نگر دي وانت موچو يوسف كروك يمت أبي تملكتو بيزي تبكا كرو اندين مالو بالي هلمنيا ويهو يمت أنو اندين نادر قو ان نقدلونا هلمون انيا تسانيون ان ملكتو كهلمو يمهونو النقر انيا انا يالنانو تبكا كرو بي وداجي عند نقر لنقراجو هلمنيا وموتو هلمو في الصالة آياغنين هلمن يوكم كموتة هلمو ميتفال سلزي هلماتشو كموتة تلات هلماتشو لياي ايشلم في الصالة لياي ايشلم ينانت هلم مالك ايام ياغنيو بنانتونو ينانت هلم في الصالة ايام ياغنيو بنانتونو ينانت هلم يام يامرو بنانتونو سلزي انت مدموتين هلمهم اي موتين أمين أنت ما تموتين هلمهم أي موتين أنت تكتلال هلمهم يكتلال أنت تكتلال هلمي يكتلال أنت تكتلالش هلمش يكتلال أي هونم إكزيابر بوست بياس كمتعون إكزيابر بوست بياس كمتعون تلات لقلو أي چلن أي موتين تلات مكرا يادر قال تلاتي قدر دران تلاتي مكران تلاتي مكاكر بطال نگر كن اكزياد هير يسد اهل مانم لگل لو اي چنم كاكزياد هير يمتانجي اكزياد هير راسو ينناگر انجي اكزياد هير راسو هلمنيا يادر كنجي اكزياد هير راسو ملك تيست انجي هلمنيا اي موتم هلمو مكتلال هلمنيا مكتلال سلزي تمكاكرو بيت انقدلو عالو كمكاكلا شو عندو تنسا اي انقدلو وانت ما تشين اي دل من دي وانت ما تشين انقدلو انت نادر قو بقود قادوس انيش امرو كذابو حالا ودع باتا تشين انت بلن انقدلن باقو يتبالتوان اي هونم اي هونم إنسو ياسبو تنادر نغو يوسفين بغود قادوس تشمرو نگرگن هلموال تيازن نگرگن هلموال تيازن نگرگن هلمو قد قادوس القرب نگرگن يوسف وند موچ حساباتشو آل تساقا اندگنا حساباتشو تكأيري من النادر إني النادر قوشي إنشتو نگادوش هلو نگادوش متوان سلسي إنشتو لنگادوش كنيا عالتين إنه سدو كن يالكو يهد إن يامن إنونا لن يهلمون فلسان النايالن يتساسات بيت نقر بنوريه نبري عد أجمع جو هنو يهلمون فلسان بيانيت قرون نبري سلسي عريقو اندهد لنكالوج شدوت يوسف عند بلو يمكراون منقر جنري لنكالوج تشتري بوند موچو تشتئ كنه هلمو تشتئ إن يسو يا يوسف هلم
መከራ ውስጥ ብታል ካንተ ጋር ያልፋል። ችግር ውስጥ ብታል ካንተ ጋር ያልፋል። ሐዘን ውስጥ ብታል ካንተ ጋር ያልፋል። አንተ ህልመኛ ነህ፣ ህልሙን የተሸከምከው አንተ ነህ፣ ህልሙ የተሰጠው ለአንተ ነው። ስለዚህ አንተ ስለተሸጠ ህልሜ አይሸጥም አይሸጥም። ስለዚህ መሰላቸው እንሽጠው። ከዛስ ህልሙ እኛ ጋር ይቀራል። ከዛስ ከህልሙ የሚሆነውን ነገር እኛ እንመለከታለን ብሎ ወንድማቸውን ይሸጡ። ሁለተኛ ዮሴፍ የተጓዘበት የመከራ መንገድ ምንድን ነው ብትሉ፣ የመከራ መንገድ የምድረ በዳ መንገድ ነው። ከእስማኤላውያን ጋር የጀመረው ከነጋዴዎች ጋር የጀመረው የመከራው መንገድ የምድረ በዳ መንገድ ነው። የማይመች መንገድ የምድረ በዳ መንገድ አይመችም። አሸዋ አይመችም፣ ፀሐዩም አይመችም፣ የውሃ ጢሙም አለ እሱም አይመችም። የእግዚአብሔር ቃል ስናገር ዮሴፍን የገዙት ነጋዴዎች በግመሎቻቸው ላይ ዕቃ እንደተጫነ ይናገራል ቃሉ። ስለዚህ የዮሴፍ ምርጫ ምንድን ነው? የገመዱ የግመሉን ገመድ ግመሉ የታሰረበትን ገመድ ከፊት ከፊት እየጎተተ ግመሎቹን ቀድሞ መሄድ፣ ግመሉን መጎተት፣ ግመሉን መጎተት። ዮሴፍ እየወደቀ ዮሴፍ እየተነሳ ግመሎቹን መጎተት እድል ፈንታው ሆነ። ለምን? ህልመኛ ነው። የእግዚአብሔር ሐሳብ በሱ ውስጥ አለ። የእግዚአብሔር ሐሳብ በሱ ላይ አለ። የእግዚአብሔር እቅድ በሱ ላይ አለ። የእግዚአብሔር ፈቃድ በሱ ላይ አለ። ስለዚህ በመውደቅም፣ ስለዚህ በመነሳትም፣ ስለዚህ ቢመችም፣ ስለዚህ ባይመችም ዮሴፍ በምድረ በዳ ግመሎቹን እየጎተተ ይቀድማቸው ነበረ። ወዳጄ መንገድ አይመችም። አንተ ህልመኛ ከሆንክ መንገድ አይመችም። አንተ ህልመኛ ከሆንክ መንገዱ ስትሬት አይደለም። አንተ ህልመኛ ከሆንክ ቀጥተኛ መንገድ የለም የለም። ህልመኛው ብዙ አይን ነው የሚጣልበት፣ ብዙ አይን ነው የሚጣልበት፣ ብዙ ሰው ነው የሚከተለው፣ ብዙ ጆሮ ነው የሚያደምጠው። ለራስህ ብትመች እንኳን መከራውን ለመካፈል መከራውን ለማሳለፍ በጽናት ለማሳለፍ እግዚአብሔርን በመጠበቅ ለማሳለፍ መከራ ለአንተ ተመችቶልህ አንተ በመከራ ውስጥ ብታልፍ እንኳን የሚጎተጉቱ ብዙ አሉ። የሚቆነጥጡ ብዙ አሉ። ምን እያሉ? የእግዚአብሔር አገልጋይ አይደለም ወይ? የእግዚአብሔር አገልጋይ አይደለችም ወይ? እግዚአብሔር አላማዬ ነው ይላል ነበረም ወይ? እግዚአብሔር ይጠብቀኛል እያለ አልነበረም ወይ? እግዚአብሔር ራእይ ሰጥቶኛል እያለ አልነበረም ወይ? እግዚአብሔር መልእክት ሰጥቶኛል እያለ አልነበረም ወይ? ይሄ ሁሉ መከራ ለምንመጣበት ታዲያ? ይሄ ሁሉ ፈተና ለምንመጣበት ታዲያ? ብሎ ደብሉ መልሱ አንድ ነው። የባለ ህልመኛው መንገድ አይመችም። ለባለ ህልመኛው መንገድ አይመችም። መንገድ ሁሉ አይመችም አይመችም። እያየ ነው የምራመደው። ህልመኛ እያየ ነው የምራመደው። ባለራእይ እያየ ነው የምራመደው። የእግዚአብሔርን ሀሳብና የእግዚአብሔርን ዓላማ የተሸከመው እያየ ነው የምራመደው። እየዘለለ አይደለም። ስለዚህ ለዮሴፍ የመከራው መንገድ ሁለተኛው የምድረ በዳ መንገድ ነበረ። ግደለም ይሄም ያልፋል። እግዚአብሔር መንገዱን እያቀናለት ነው። እግዚአብሔር እየመራው ነው። እግዚአብሔር እያገዘው ነው። እግዚአብሔር እየረዳው ነው። ስለዚህ ዮሴፍ አለፈ። ለሁለተኛ ጊዜ ገበያ ላይ ቀረበ። የፈርዖን ጃንደረባ የሆነው ጲጢፋራ ዮሴፍን ገዛው። ሶስተኛው የመከራ መንገዱ የጲጢፋራ ቤት ሆነ። ለዮሴፍ ገባ፣ መስራት ጀመረ፣ ማገልገል ጀመረ።
የጲጢፋራ ቤት ለዮሴፍ የተመቸው ነበር የተሳካለት ነበር ክብርን ያገኘበት ነበር ሞገስን ያገኘበት ነበር በጲጢፋራ ፊት እግዚአብሔር ለዮሴፍ ሞገስን ሰጠው ለምን ጲጢፋራ እግዚአብሔር ከዮሴፍ ጋር እንዳለ ተመለከተ ዋው ይሄ ባሪያ የሚሰራው ሁሉ ይከናወንለታል የሚሰራው ሁሉ ይቃናለታል ስለዚህ አንድ ነገር ላድርግ ምን ያለኝን ሁሉ ልስጠው ዮሴፍን ሾመው በቤቱ ላይ ዮሴፍን ሾመው በንብረቱ ላይ ዮሴፍን ሰጠው ያለውን ነገር በሙሉ ሰጠው ያለው ነገር ለዮሴፍ ከሰጠ በኋላ እግዚአብሔር እንደገና የጲጢፋራን ቤት በውስጥም በውጭም በኃይል ባረከ ክብር ለእግዚአብሔር ይሁን እግዚአብሔር አምላክ አብርሃምን እባርክሃለሁ ብሎ ከተናገረው በኋላ አብርሃም እንዲህ አለ አሁን አንተ ስትናገረኝ በዚህ ሰዓት እስማኤል አጠገብ ብኖር ጥሩ ነበር አለ ይስሐቅ አልተወለደም ነበር እስማኤል አጠገብ ብኖር ጥሩ ነበር ሲል እግዚአብሔር እንዲህ አለው ኖ አለ ሳራ የዛሬ ዓመት ልክ በዚህ ቀን ትወልዳለች እስማኤልን መባረኩን እባርካለሁ አበዛዋለሁ ትልቅ ህዝብ አደርገዋለሁ አለ እግዚአብሔር ነገር ግን አለ ቃል ክዳኔ ከይስሐቅ ጋር ነው የሚሆነው ከእስማኤል ጋር አይደለም ቃል ክዳኔን ከይስሐቅ ጋር አደርጋለሁ የእግዚአብሔር ቃል ክዳን ከዮሴፍ ጋር ነበረ ነገስታት ባንተ ይባረካሉ የምድር ነገዶች ሁሉ በዘሬ ይባረካሉ ብሎ እግዚአብሔር እንደተናገረው የተናገረው ቃል በዮሴፍ ህይወት ለመጀመሪያ ጊዜ ነገዶች እንዲባረኩ በጲጢፋራ ቤት እግዚአብሔር ጀመረው እግዚአብሔር የጲጢፋራን ቤት ባረከው በኃይል ባረከው ነገር ግን ለተወሰነ ጊዜ ነበረ ምክንያቱም ራዩ መቀጠል አለበት ህልሙ መቀጠል አለበት በአንድ ቦታ የሚገደብ ህልም አይደለም ዮሴፍ የተቀበለው ህልሙ ጉድጓድ ውስጥ ተጣለ ከጉድጓድ ውስጥ ወጣ ምድረ በዳ ላይ ተሸጠ ከዛም ተረፈ ለባርነት ስጋ ተሸጠ አሁን ከዚህ ጋር እየታገለ ነው ዮሴፍ ነገር ግን አንድ ነገር ሆነ አንድ ቻሌንጅ መጣ ዮሴፍ መልከ መልካም ነበረ ውብ ነበረ የጲጢፋራ ሚስት አይኗን ጣለችበት ይላል እግዚአብሔር ቃል ሲናገር አይኗን ጣለችበት አዲስ ነገር አመጣች ምን ያለች ከእኔ ጋር ተኛ ህልመኛ እግዚአብሔርን የሚፈራው እግዚአብሔርን የሚያገለግለው በእግዚአብሔር ፊት በቅድስና የሚመላለሰው የወንድሞቹን ተንኮልና ክፋት እንኳን ወደ አባቱ የሚያመጣው ይሄን ህልመኛ ሰው ና ከእኔ ጋር ተኛ በየቀኑ ትነዘንዘው ነበር በየቀኑ ትጨቀጭቀው ነበር የኃጢአት ግብዣ ታቀርብለት ነበር ልታረክሰው ትጥቁን ልታስፈታው ህልሙን መንገድ ላይ ልታስቀረው ትነዘንዘው ነበር ነገር ግን በጲጢፋራ ቤት ውስጥ የነበረው ትልቁ ዮሴፍ ያደረገው ነገር ምንድን ነው አንደኛው ለጌታው ታማኝ መሆን ነበር አይሆንም ባልሽ እኮ ሁሉን ሰጥቶኛል አምኖ ቤቱን ሰጥቶኛል አምኖ ንብረቱን ሰጥቶኛል አምኖ በውጭ ያለውን ሰጥቶኛል አምኖ በቤት ውስጥ ያለውን ሰጥቶኛል አንቺ ግን ምስቱ ነሽ
አልተፈቀደሽም አይሆንም ይሄን ክፉ ነገር ማድረግ አልችልም ይሄን ትልቅ ክፉ አለ እንደው ቃሉ ሲናገር ይሄን ትልቅ ክፋት ማድረግ አልችልም አንደኛ ሁለተኛ በእግዚአብሔር ፊት ይሄን አጥያት መስራት አልችልም እግዚአብሔር እኮ ያያል እግዚአብሔር እኮ ያያል እግዚአብሔር እኮ ያያል በዚህ ዘመን የብዙ ሰዎች ችግር እግዚአብሔር እኮ ያያል ሰው ግን ያያል ያያል ሰው እዚጋ ኃጢአት ሲሰራ ይከለ ቢያየኝስ እዚጋ ቢሰርቅ ይከለ ቢያየኝስ እዚጋ ቢሆን ቢያዝስ እግዚአብሔርስ ወገኔ ከላይ ሆኖ የመመለከት እግዚአብሔር ከላይ ሆኖ አይኖቹ በምድር ዙሪያ ሁሉ የመመለከት እግዚአብሔርስ ዮሴፍ አይሆንም በእግዚአብሔር ፊት ይሄን ኃጢአት ማድረግ አልችልም አልችልም እግዚአብሔር ያየኛል በወንድሞቼ መካከል በነበርኩ ጊዜ እኮ ወንድሞቼ በጣም ይጠሉኝ ነበረ አይወዱኝም ነበረ እግዚአብሔር ግን ይጠብቀኝ ነበር ይወደኝ ነበር በመጽሐፍ ቅዱሳችን ላይ መዝሙር በቅንፍ 120 ዳዊት እንዲህ አለ እኔ በጣም ሰላማዊ ሰው ነኝ እኔ ሰላማዊ ሰው ነኝ ችግር የለብኝም ነገር ግን ሰላምን በምጠሉ ሰዎች መካከል ነፍሰ ብዙ ዘመን ኖራለች ስለዚህ ከነርሱ ጋር እየኖርኩ ነውና በሰላም በተናገርኳቸው ጊዜ በከንቱ ተነሱብኝ ብሎ ይናገራል መዝሙር 120 ስለዚህ ዮሴፍ ሰላማዊ ሰው ነበረ በአባቱ ቤት ለወንድሞቹ ይታዘዝላቸው ነበረ በአባቱ ቤት እሱ ሰላማዊ ሰው ነው ነገር ግን ወንድሞቹ በጣም ይጠሉት ነበረ ስለዚህ የዛን እንኳን እግዚአብሔር አብሮኝ ነበረ ወንድሞቼን ፍለጋ ወደ ምድረ በዳ መጥቼ እነርሱን አግኝቼ ጉድጓድ ውስጥ መጨመሩኝ ጊዜ እንዳልሰበር እግዚአብሔር በጉድጓድ ውስጥ ሆኖ ተቀበለኝ እናንተ የትም ሂዱ እናንተ የትም ሆኖ እናንተ በምንም አይነት መከራ ውስጥ ይለፉ እህቶቼና ወንድሞቼ የሚቀበላችሁ እግዚአብሔር ነው የሚቀበላችሁ እግዚአብሔር ነው የሚጠብቃችሁ እግዚአብሔር ነው እግሮቻችሁ እንዳይሰናከል የሚጠብቃችሁ እግዚአብሔር ነው ብቻ እርግጠኞች ሁኑ ከእሱ ጋር እንደሆናችሁ እኔ ከኢትዮጵያ ሲወጣ ትንሽዬ ልጅ ነበርኩኝና የተሻለ ህይወት ለራሴ የተሻለ ህይወት ለቤተሰብ የተሻለ ህይወት ፍለጋ ነበር የወጣሁት ከዚህ በፊትም ተናግረ ሊሆን ይችላል ካለሁበት ከተማ ፓስተር ወዳለበት ከተማ ሄድኩኝና ነገርኩት ለሱ ሄድ ወጣለሁ ወደ ኬንያ ይሄዳለሁ አልኩት እና በጣም ትንሽ ልጅ ስለነበርኩኝ ደነገጠ በጣም ግን ሊያስቀረኝ ስለማይችል አንድ ነገር አለኝ ምንድነው ያለ የምታገለግዩን እግዚአብሔርን እንዳትለቅም እሱ አይለቅሽም አንቺ ግን የምታገለግዩን እግዚአብሔርን እንዳትለቅው ነበር ያለኝ ይችን ወርድ ተናግሮኝ ነበር የተለያየ ነው ወዳጄ አንተ እርግጠኛ ሁን እግዚአብሔር አለ ወይ አጠገቢ እግዚአብሔርን ይዘኸው አለው የእግዚአብሔርን የኢየሱስ ክርስቶስን ጤነኛ ህይወት የእግዚአብሔር የኢየሱስ ክርስቶስን ጤነኛ አገልግሎት ከሱ የተቀበልከው ከሱ የተቀበልከው ለታማኝነት ጠብቀሃል ወይ ነው በውስጥ ያለው ኢየሱስ ክርስቶስ እሱ ደህና ነው ወይ በው
تتأيق على وين يسوس كريستوس بوست يالو يسوس دينا نويت لو على يسون دينا تطبق انجي يسون دينا تطبق انجي يتم بتد من ما ينت منجر لا بتال اغزابير املاك ايلكهم اسو كانك غار نو اسو كانجي غار نو سلسي اغزابير كيوسف غار نبر بمدر بدلاي اغزابير كيوسف غار نبر ببحر النت سغزا لبتيفارا بيت سيسرا غومبسيسن قناسن وچي سيسرا بيت وسط سيسرا اغزابير كيوسف غار نبر ايه موب ايه ملك ملكا ستلت بلو بيتوا يجبا ايلو انت على جبا من اجبا ويوسف من جنك ويوسف اسو باقل قلو بيتا مانين اسو بيتا مانين نت بمبلا لسو بنتلو بنتايكو بنتنزل نزل بنتشاك اجيكو ويفنكش يلم يتشكنا تولد يتشكنا وطات على درج مال على درج مين ما درج قالچلن سيد لبسو لاي تتنت ما يازنج عندني غير لي غراچو ليوسف لبس كبروا النبرم كبروا النبرم يازج على يازج ايه يا له كبر ايدلم لبس يا له كبر ايدلم يا له كبر ما لبنو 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 يا ناكبر لبنو بلوسك يا ناكبر لبنو يا ناكبر لبنو يا ناكبر كبر لبنو لبي لدبك اونجي لبي لاسبلت اونجي لبي لششك اونجي اغزابيه مكناك قدايا لو كلم سيدا سايحون كلم بغار نو كلم بغار لبسنا وسجلو كبرت السكر ايدلم قدايا كلب سكر ايدلم قدايا ما كلب بغار نو بلو لبون اسملتو جنة وطات ادلم لبون اسملتو لبون ازو شنش لبون ازو امملتو تاقالاچو بزو اغلغالوچ بزو وطاتوچ بزو كريستيانوچ بزي زمن يلوطقوت انجت اندونه تاقالاچو كبراتو يمسلاچو لبساچو نبر كبراتشو يمي مسلاتشو صوفاتشو كبراتشو يمي مسلاتشو كنساتشو كبراتشو يمي مسلاتشو تعماتشو كبراتشو يمي مسلاتشو يمي عدر قد قد عدر اكزابر قد كزاقار قد يلو يلو اكزابر باستر ولند من ناقرو إلي باتو اقرن اقل كي يلو يا رسال من قد باستر يوقات يوقات فبتات عالك إذا بابي أنا براش زوج يا رسات منكت يا مسات منكت ببادو يقول هجا يلقي يالو لمن إكسيابر قدايو كجعان ما يقار سايحون إكسيابر قدايو كلب سقار سايحون إكسيابر قدايو كلب مقار نو إكسيابر يلي سلاو بلب سلا يجلو إكسيابر يلي سلاو بلب بلايو سلسي لبس كبراتشنا يجلو اي جلم اسفاو سالو جنبوت حيا شي زمن متو سمانيا سوستا متامرت لنا قلقل هجن من نبر نبالو من بنا نبال كتب قنقر عالج انسان نبرن لنا قلقل هجن وقنين بعدو اقرأ نبركن لا قلت قلت هدكم ووه يسوس اكو قيتانو ارين قيتان ودو ارين قيتان عقلت قلو ارين قيتان سرد اللي تبلس قيتان زاري قياري تماما سلنورين ايجل من قيتان ما عملتو زاري قياري اللي بسوج سلنورون ايجل من قيتان ما عملتو زاري قرو مكينا سلمين ادا ايجل من قيتان ما عملتو ان قيتان ما عملتو Get up!
ساكتر وسهلنا الكرم كيرنا هلنا الكرم امريكا لاين هلنا الكرم يكتلان يكتلان يا هل من يو هل يكتلان يا شابر فقال اسكفت سندرس يا تقرؤت علامه اسكفت سندرس يا هل يكتلان سلازي وداجي اغزابير كلبسكا ጉዳይ ስለለለው ልብስህን አስይዘ ልብህን ይዘ አምልጥ ያን ነው እግዚአብሔር ይፈልገው ያን ነው እግዚአብሔር ደስ የሚያሰኘው ልብህን ስትጠብቅ ልብህን ስትጠብቅ ምሳሌ ላይ ሲናገር ልጅ ሆይ አለ እግዚአብሔር ልጅ ሆይ ልብህን ስጠኝ ልጅ ሆይ ልብህን ስጠኝ ልጅ ሆይ ልብህን ስጠኝ ልጅ ሆይ ልብህን ስጠኝ አይኖችህን መንገደል ይውደዱ ልብህን ስጠኝ እኔ ልስራበት ልብህን ስጠኝ እኔ ልጠቀምበት ልብህን ስጠኝ እግዚአብሔር ልብህን ይፈልጋል እግዚአብሔር ልብህን ይፈልጋል የእግዚአብሔር ጉዳይ ከልብ ጋር ነው የእግዚአብሔር ጉዳይ ከልብ ጋር ነው የእግዚአብሔር ዓላማ በልብ ላይ ይፈጸማል ስለዚህ አገልጋዮቻችን ወጣቶቻችን ክርስቲያኖች አንዳንዶቹ እንኳን እግዚአብሔር የዘጋውን እንደገና የሚከፍቱ አሉ ምንድነው እግዚአብሔር የዘጋው ምን ማለት ፈልጌ ነው የብዙ ማለት ዳሮች ህይወት ምን ማለት ነው እግዚአብሔር አዳምን እንቅልፍ ጥሎበት ከጎኑ ሔዋንን ካወጣ በኋላ ምን አደረገ ላይ እግዚአብሔር ቃል ሲናገር ስፍራው ምን አደረገ በስጋ ዘጋው ዘጋው እግዚአብሔር ክፍተት ተመው እግዚአብሔር ለምንድን ነው የዘጋው ሌላ ሔዋን የለችማ የለችም ሌላ ሔዋን ላንተ ላንተ ሰው ሌላ ሔዋን የለችም ሔዋን አንድ ነች ስለዚህ ሌላ ሔዋን እንዳትወጣ እግዚአብሔር ምን አደረገ ስፍራው ዘጋው ስለዚህ በዚህ ዘመን እግዚአብሔርን የማይፈሩ አገልጋዮቻችን ወጣቶቻችን ምን ያደርጋሉ እግዚአብሔር የዘጋው እንደሚከፍቱ አሉ ሌላ ሔዋንን ለማውጣት ሌላ ሔዋንን ለማውጣት ሌላ ሔዋንን ፍለጋ ነውነው ነውነው እግዚአብሔር ልብህን ይፈልጋ ስለዚህ ሄጀን ነው ወጣት ይያደረገ ልብሰለ ወሰጀው ልብህን ነው አልሰጥም አልሰጥም ልብህ አልሰጥም እራቆቱ ሮጦ ወጣ የሱ ክብር ለዮሴፍ የሚታየው እንጂነው እግዚአብሔር ሲከብርበት ነው እንጂ እዛ ግቢ ውስጥ የነበሩ ሰዎች ሲሲሁበት ለዮሴፍ ምንም አይደለም ምንም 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 አልነበረም ለዮሴፍ ለምን እግዚአብሔር ይክበር እንጂ እግዚአብሔር ይክበር እንጂ እኔ ልዋረድ አረ እኔ ልዋረድ በሴቶች ፊት ልዋረድ በወንዶች ፊት ልዋረድ በዚህ ግቢ ውስጥ ልዋረድ እግዚአብሔር ይክበር እንጂ አሜን እግዚአብሔር ይክበር እንጂ እግዚአብሔርን ደስ ላሰኝ እንጂ ምን አለልስ ልቡን ይዘው አመለጠው አመለጠው ዮሴፍ አልተሳካላትም ስለዚህ ምን ሆነ በጲጢፋራ ቤት ውስጥ ህልሙ አልቀረም ይቀጥላል ለሚቀጥል ህልም አለ ወጣቱ የሚቀጥል ህልም ይዟል ወጣቱ ቀጠለ አራተኛው የዮሴፍ የመከራ መንገድ የት ነው ብትሉ ግዞት ቤት ነበረ ግዞት ቤት እስር ቤት ሚስቱ ነገረችው ይሄ ያመጣህብን እኮ እንዲያደረገና እንዲህ ካላደረግኩ አለኝና ይኸው ለምልክት እንዲሆን ልብሱ አለ ነጋ ልቡ ግን እግዚአብሔር ጋር እኮ ነው የዮሴፍ ልብ እግዚአብሔር ጋር ነው እሷ ጋር ምን አለ ልብስ ነው ያለ ጠፍ የሚጠፋ እና ለምልክት እንዲሆነው ልብሱን ይዣለሁ አለች ተናደደ ባል ነው
ምንም ማድረግ አይችልም ሴት የዳከችው ይባላል ስለዚህ አስገባው ወደ እስር ቤት ሲያስገባ ራሱ የሚገርማችሁ ነገር ወደ ቤተ መንግስት እያጠቃቀው ነበረ ለምን ብትሉ የመንግስት እስረኞች የሚታሰሩበት እስር ቤት ነው ዮሴፍ የተላከው በቃ ጥራት ያለው ጥሩ ምግብ የሚበላበት ጥሩ ነገር የሚታይበት እስር ቤት ነው ዮሴፍ የገባ ስለዚህ የእግዚአብሔር አብሮነት ቀጠለ የእግዚአብሔር ክብር ቀጠለ የእግዚአብሔር ሞገስ ቀጠለ በጲጥፋራ ቤት ክብር የሆነው ሞገስ የሆነው አብሮነቱ ሊያሳየው እግዚአብሔር እንደገና ቃሉን በምታነቡበት ጊዜ በእስር ቤት ውስጥ በአለቃው በግዞት አለቃው ፊት እግዚአብሔር ሞገስ ይሰጠው ይላል ያልተነካካ ወጣት ነው ያልተነካካ የሸከመ ስለዚህ እግዚአብሔር ሰተት ብሎ ከዮሴፍ ጋር ወደ እስር ቤት ገባ ጀመረው እግዚአብሔር ነገር አሁንም እዚህ ጋር ምን አገኘ ዮሴፍ ሹመት አገኘ የግዞት ቤቱ አለቃ ልክ ዮሴፍ ከመጣ በኋላ እስረኞቹን በሙሉ ለዮሴፍ አሳልፎ ሰጠ ምን አድርግ አንተ አስተዳድር ሰጠ ለዮሴፍ ዮሴፍ ሌላ ሹመት አገኘ እያለማመደው ነው እግዚአብሔር እያለማመደው ስቴፕ በስቴፕ ከአንድ ቤት አስተዳዳሪነት ወደ ግዞት ቤት አስተዳዳሪነት ለምን እግዚአብሔር አለ የእግዚአብሔር አብሮነት አለ የእግዚአብሔር ሞገስ አለ የእግዚአብሔር መልካምነት አለ ስለዚህ ከዮሴፍ ጋር ገባ እግዚአብሔር ዮሴፍ እንደገና አዲስ ስራ ጀመረ በግዞት ቤት ውስጥ እንዲሆነ እግዚአብሔር አምላክ ይስሐቅን እንዲህ አለው ከዚህ ምድር አትውጣ በዚህ ምድር ተቀመጥ በዚህ ምድር ላይ ያበዛሃለሁ አለው እግዚአብሔር ይስሐቅን ተቀመጠ ከዛ በኋላ ይስሐቅ ዘሬን ዘራ ብዙ ጤፍ አገኘ ከብቶችን አገኘ ላሞችን አገኘ በጎችን አገኘ በለጸገ ከዛ በኋላ የሀገሪቱ ንጉስ አብመለክ የሚባለው መጣ አየ ይስሐቅ እየሄደ ነው በሀብት እየሄደ ነው እየበለጸገ ነው ርቆ እየሄደ ነው ስለዚህ እንዲህ አለው እባክህን ከኛ ተለይ ለምን በልጠናል ተለይ ወዳጄ መብለጥ ስትጀምር ጠላት አይወድም መብለጥ ስትጀምር ጠላት ይበሳጫል መብለጥ ስትጀምር ጠላት ይገፋሃል ተለያሉ አሜን ብሎ ተለየ ጉዳዩ አይደለም እግዚአብሔር ከእሱ ጋር አለ ትንሽ ቆየና ደግሞ ተመልሶ መጣ እግዚአብሔር ከአንተ ጋር እንዳለ አይተናልና እባክህን ቃል ክዳን እናድርግ ትላንት የገፋ ትላንት የሸጠ ትላንት ያስለቀሰ ትላንት ያስቆዘመ ትላንት ነገር ያለ ሰውዬ እግዚአብሔር አላማውን ባንተ ላይ መፈጸም ሲጀምር እግዚአብሔር እያከበረ ከፍ ከፍ ሲያደርግ እግዚአብሔር እያከበረ ሲያሻግር እግዚአብሔር እያከበረ ይፈልግሃል መጥቶ ዋጋ ከፍሎ ይመጣል ትላንት የገፋ ዋጋ ከፍሎ ይመጣል ስለዚህ እስር ቤት የተወረወረው ዮሴፍ እግዚአብሔር ወደ ፈርዖን ቤት ገባ ወደ ቤተ መንግስት ገባና ህልሞችን አሳየ ከዛስ ዮሴፍ የፍለጋ ሩጫ በሩጫ ትላንት እኮ እስር ቤት የተከተተው እየተገፋ እስር ቤት የተከተተው እየተሰደበ እስር ቤት የተከተተው ዛሬ ወደ ቤት
መጡ እየተጣደፉ መጡ ዮሴፍን ፍለጋ ይሄ አምስተኛው የዮሴፍ የህይወት መንገድ ራዩን የሚያሳካበት የራዩን ፍጻሜ የሚያገኝበት አምስተኛው መንገድ የክብር መንገድ ነበር የኢየሱስ ቤተ መንግስት ውስጥ የኢየሱስ በግብጽ ቤተ መንግስት ውስጥ ለዮሴፍ ህልሙ የሚፈጸምበት ህልሙ ፍጻሜ የሚያገኝበት የእግዚአብሔር ክብር የሚገለጽበት የእግዚአብሔር ዓላማ የሚገለጽበት ቦታ ነው ትላንት በእኛ ላይ ልትነግስ ነው እንዴ? በእኛ ላይ ልትሰለጥን ነው እንዴ? ታዲያ እኛ ልንሰግድልህ ነው እንዴ? ያሉ ሰዎች ሁሉ ለዮሴፍ የሰገዱለት የት ነው ብትሉ፣ ያውም ቤተ መንግስት ውስጥ እግዚአብሔር አደረገ። እግዚአብሔር አደረገ። ህልመኛ ነህ ወይ? ህልመኛ ነሽ ወይ? እግዚአብሔር ብሎሃል ወይ? እግዚአብሔር ተናግሮሻል ወይ? ምንድነው እግዚአብሔር ትላንት የተናገረ? ምንድነው እግዚአብሔር ከዘመናት በፊት የተናገረሽ? ምንድነው ያንተ ህልም? ብቻ እግዚአብሔር ከእናንተ ጋር ይሁን እንጂ ህልማችሁ ይቀጥላል፣ እናንተም ትቀጥላላችሁ። ህልማችሁ ይቀጥላል፣ እናንተም ትኖራላችሁ። ህልማችሁን በሽታ ሊገለው አይችልም። ህልማችሁን ጥላቻ ሊይዘው አይችልም። ህልማችሁን እጦት ሊገድበው አይችልም። ህልማችሁን ተስፋ መቁረጥ ሊገድበው አይችልም። እግዚአብሔር ብቻውን ይናገር እንጂ ህልማችሁ ይቀጥላል፣ እናንተም ትቀጥላላችሁ። ህልማችሁ ይቀጥላል። ዛሬ መከራ ውስጥ ልታልፉ ትችላላችሁ። ዛሬ በሐዘን ውስጥ፣ ዛሬ በብዙ ጭንቀት፣ ዛሬ በብዙ ግራ መጋባት፣ ዛሬ በህመም ውስጥ፣ ዛሬ በመውደቅ፣ ዛሬ በመነሳት፣ ዛሬ በተፈራረቀ ህይወት፣ ዮሴፍ የተፈራረቀ መከራ ውስጥ እንዳለፈ የተፈራረቀ ነገር ውስጥ ልታልፉ ትችላላችሁ። እውነት እግዚአብሔር ነው እንደተናገረኝ ልትሉ ትችላላችሁ። እውነት እግዚአብሔር ከኔ ጋር አለ እንደ ልትሉ ትችላላችሁ። አሁን እግዚአብሔር ይናገራችሁ እንጂ እግዚአብሔር ከእናንተ ጋር አለ። አሁን እግዚአብሔር ይናገራችሁ እንጂ ህልማችሁ ፍጻሜ ያገኛል። አሁን እግዚአብሔር ይናገራችሁ እንጂ ህልማችሁን ፍጻሜው ሳታዩት አትሞቱም። የነገሮቻችሁን የህልማችሁን ፍጻሜ የምታዩት እናንተው ራሳችሁ ናችሁ። እግዚአብሔር ከእናንተ ጋር ይሁን እንጂ ህልማችሁ ይቀጥላል። እንዲህ አለ ፈርዖን፣ የእግዚአብሔር መንፈስ ያለበት እንዳንተ አይነቱን ሰው አናገኝም አናገኝም። ወዳጄ እግዚአብሔር ካንተ ጋር ካለ እንዳንተ አይነት ሰው ዓለም ትፈልጋለች። እንዳንተ አይነት ሰው ኮሚኒቲ ይፈልጋል። እንዳንተ አይነት ሰው ጎረቤት ይፈልጋል። እንዳንተ አይነት ሰው የስራ ባልደረባ ይፈልጋል። ምን ስትሆን እግዚአብሔር ካንተ ጋር ከሆነ እግዚአብሔር ካንተ ጋር ከሆነ ለእግዚአብሔር ከጨከንክ ሁሉም ይፈልጋል። ስለዚህ አለ እንዳንተ አይነት ሆነ አናገኝ። እኔ ፈርዖን ነኝ። ከዛሬ ጀምሮ የምታስተዳድረው ሁሉም አሳልፌ በእጅ ሰጥቻለሁ። በሉ ቀለበቴን አምጡልኝ በዮሴፍ እጅ ላይ፣ በሉ ፈረሴን አምጡልኝ ዮሴፍን አስቀምጡበት፣ በሉ ስገዱለት። ለምን? ህልሙ ፍጻሜውን አገኘ። እግዚአብሔር ለአብርሃም የገባለት ቃል፣ እግዚአብሔር ለአብርሃም የተናገረው ቃል፣ የምድር ነገሥታት በዘር ይባረካሉ ብሎ እግዚአብሔር የተናገረው በፈርዖን ቤት ጀመረ። እግዚአብሔር የምድር ነገሥታት ሁሉ በዮሴፍ ምክንያት መባረክ ጀመረ። የአብርሃም በረከት ወደ ፈርዖን ቤት ገባ። የአብርሃም በረከት ወደ ግብፅ ገባ። አንተ ለበረከት ተጠርተሃል። አንቺ ለበረከት ተጠርተሻል።
በአንቺ ምክንያት የሚባረከዋለሁ፣ በአንተ ምክንያት የሚባረከዋለሁ። ጠብቅ ህልምህን፣ ጠብቅ ራእይህን፣ ጠብቅ ልብህን፣ ጠብቅ ልብህን፣ ጠብቅ። እግዚአብሔር ልብህን ይፈልጋል። ልብህን ጠብቅ። ከልብ ጋር እግዚአብሔር ጉዳይ አለ። ከልብ ጋር እግዚአብሔር ጉዳይ አለ። ልባችሁን ይዛችሁ አምልጡ። ከሐመት አስመልጡ። ከወሬ አስመልጡ። ከዘረኝነት አስመልጡ። ከጥላቻ አስመልጡ። እግዚአብሔር ልባችሁን ይፈልጋል። ከኃጢአት አስመልጡ። ለእግዚአብሔር ከማይመች ሕይወት አስመልጡ። እግዚአብሔር ልባችሁን ይፈልጋል። ልብሳችሁን ሳይሆን ልባችሁን ይዛችሁ አምልጡ። እግዚአብሔር ይባርካችሁ። ፓስተር